ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለዛሬ ደግሞ እንደዚህ ወጥ ክብ የሆነ የዚህን ዳንቴል አሰራር ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። መልካም ቆይታ። አዲስ ለመጣችሁ እንኳን በሰላም መጣችሁ። ለቆያችሁ አብራችሁኝ ሁልጊዜ ለምትሰሩ እንኳን በሰላም ቆያችሁኝ። ሰብስክራይብ እያደረጋችሁ ቤተሰብ መሆን እንችላለን። እጅ ስራ ነው፣ እርስ በርስ ለመማማር ይረዳናል። መልካም ጊዜ። እሺ፣ ልክ እኔ እንደ ሁል ጊዜው በቀጭን ክር ነው የምሰራው። ለጠረጴዛ የምሰራቸው ዳንቴሎች በብዛት ቀጠን ባለ ክር ነው መስራት የምወደው። ይህን ስራ ግን በወፍራምም ክር ብትሰሩት ያው እናንተ እንደ ክር ምርጫችሁ ለውጥ የለውም። የቁጥርም የሰንሰልም ለውጥ ብዙም አያመጣም። ወደ ስራችን ስንሄድ ሸምቀቆ እንሰራለን። እንደዚህ እችኛዋን አጠር ያለችዋን አብረን እዚኛው ላይ ይዘን በዚህ መሀል ባለበት ላይ እናሳልፍና ኪሮሻችንን ሶስት ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት። ከዛ 23 ድርብ ክሮሼት ዙሪያውን እንሰራለን። 23 እሺ፣ ልክ 23ኛውን ስትሰሩ እንደዚህ ክብ ይመጣላችኋል። እዚህ ሶስት ሰንሰል ስንጀምር ከሰራነው ጋር 24 ድርብ ክሮሼት ይመጣልናል። የመጀመሪያውን ሶስት ሰንሰል እንደ አንድ ድርብ ክሮሼት ነው የምንቆጥረው። ከዛ አንድ፣ ሁለት፣ ሶስት ሰንሰል የሰራንበት ስንጀምር ያለበት የመጀመሪያው ላይ ማለትም ሶስተኛው ላይ ሄደን በጥልፍ እንደዚህ እናገናኛለን። እንደዚህ ክብ ይመጣልናል። ከዛ ሶስት ሰንሰል አንድ፣ ሁለት፣ ሶስት። ከዛ ቀጥሎ ይህ ሶስቱ እንደ አንድ ድርብ ክሮሼት ነው። ሌላ ተጨማሪ አንድ፣ ሁለት፣ ሶስት ድርብ ሰንሰል እንሰራና እዚህ ጋር አንድ እየዘለልን እዚኛው ጋር ድርብ ክሮሼት እንሰራለን። ከዛ ሶስት ሰንሰል አንድ፣ ሁለት፣ ሶስት አንድ እንዘልና ቀጥሎ ያለው ላይ ድርብ ክሮሼት ሶስት ሰንሰል አንድ፣ ሁለት፣ ሶስት አንድ እንዘልና ቀጥሎ ያለበት ላይ ድርብ ክሮሼት ስንሰራ ዙሪያውን 12 ድርብ ክሮሼት ከሶስት ሰንሰል ጋር ይመጣልናል። ዙሩን ስንጨርስ እንደዚህ ይመጣልናል። ከዛ ሶስት ሰንሰል እንሰራና አንድ፣ ሁለት፣ ሶስት ስንጀምር እዚህ ጋር ስድስት ሰንሰል የሰራ ነው አለ። አንድ፣ ሁለት፣ ሶስተኛው ላይ ሄደን በጥልፍ እናገናኛለን። እንደዚህ ክብ ይመጣልናል። እዛው ላይ አንድ፣ ሁለት፣ ሶስት ሰንሰል እንሰራና እዛችሁ ቦታ ላይ አንድ ሌላ ድርብ ክሮሼት እንሰራለን። ሁለት ይሆንልናል። ሶስት ሰንሰል አንድ፣ ሁለት፣ ሶስት እዚችኛዋ ላይም ድርብ ክሮሼት ካለው ከላኛው ቦታ ላይ ሁለት ሁለት ድርብ ክሮሼ
ሶስት ሰንሰል አንድ ሁለት ሶስት ሁለት ድርብ ክሮሼ ዙሩን እንደዚህ እያደረግን እዚህ ድረስ እንሰራለን። ዙሩ ልክ እንደዚህ ስንጨርስ እንደዛ ይመጣልናል። ሶስት ሰንሰለታችንን የመጨረሻውን ከሰራን በኋላ እዚህ አንድ ሁለት ሶስት ሰርት ሰንሰል ያለበት ሶስተኛው ላይ ሄደን በጥልፍ እናገናኛለን። ከዛ ሶስት ሰንሰል አንድ ሁለት ሶስት ከዛ እዚችኛዋ ቦታ ላይ አንሰራም። እቺ መሀለኛዋ ያለችበት ቦታ ላይ ይሄኛውን ልክ እንደ አንድ ድርብ ክሮሼት ነው የምንወስደው። ተጨማሪ ሶስት ሰንሰል እንሰራና አንድ ሁለት ሶስት በዚህ ጋ እዚችኛዋ የመጀመሪያ ሰንሰለታችንን እንስልና ሁለተኛዋ ላይ ሄደን እዚኛው ጋር ድርብ ክሮሼት እንሰራለን። አንድ ሁለት ሶስተኛውን እዚህ ጋር እንሰራለን። ከዛ ሶስት ሰንሰል አንድ ሁለት ሶስት የመጀመሪያውን ሰንሰል ስለን ቀጥሎ ያለው ላይ ድርብ ክሮሼት እንሰራለን። አንድ ሁለት ሶስት ተመሳሳይ አንድ ሁለት ሶስት ሰንሰል የመጀመሪያዋን እንሰላለን። እዚኛው ጋር ሶስት ድርብ ክሮሼ እንደምታዩት አንድ ብለን የጀመርነው አንድ ሁለት ሶስት እያለ ነው የሚቀጥለው። እዚህ የመጨረሻው ጋር ስትደርሱ በድጋሚ እንገናኛለን። እዚህ ጋር የመጨረሻውን ሶስት ድርብ ክሮሼት ከሰራን በኋላ የምናደርገው ሶስት ሰንሰል እንሰራና እዚህ ጋር አንድ ሰንሰለታችን እንሰለን ድርብ ክሮሼት እንሰራለን። አንድ ሁለት እዚህ ጋር ስንጀምር ስድስት ሰንሰል የሰራንበት ቦታ ላይ አንድ ሁለት ሶስት ሰንሰል እንቆጥርና በጥልፍ እንደዚህ እናገናኘዋለን። እንደምታዩት ልክ እዚህኛው ጋር እንደሰራ ነው ተመሳሳይ ይሆንልናል ሰንሰሉ ማለት ነው። ከዛ ቀጥሎ የምናደርገው በጥልፍ እዚህ ሁለተኛዋ ሰንሰል ላይ እንሄዳለን ጥልፍ እየሰራን ማለት ነው። አንድ ሁለተኛውን ጥልፍ እዚህ ሁለት ሰንሰል ያለበት ላይ ከሰራን በኋላ ሶስት ሰንሰል እንሰራለን። አንድ ሁለት ሶስት ከዛ ድርብ ክሮሼ ቀጥሎ ያለበት ላይ ሁለት ከዚህኛው ጋር ሁለት ነው የሚመጣልን። ሶስተኛውን እዚህ ጋር ከዛ እዚህ የመጨረሻው ላይ አንሰራም። የመጀመሪያ ያለችበት ላይ ስንሰራ እንደምታዩት አራት ድርብ ክሮሼት ይመጣል። አንድ ሁለት ሶስት አራት ሱሩ በሄደ ቁጥር ዙራችን አራተኛ አምስተኛ ሲል ከዚች ከክቧ ውጪ እየጨመረ ነው የሚሄደው። ከዛ ሶስት ሰንሰል አንድ ሁለት ሶስት
የመጀመሪያዋን እንሰላለን። እስችኛዋ ላይ እንሂድና እንጀምራለን ድርብ ክሮሽታችንን። አንድ ሁለት ሶስት አራት ሶስት ሰንሰል፣ አንድ ሁለት ሶስት። እዚህ መጀመሪያዋን ምንጊዜም እንሰላታለን ሰንሰለት የምንጀምርበትን ቦታ። አንድ ሁለት ሶስት አራት። እዚህ ጋር ድጋሚ ንገራችሁ፣ የመጀመሪያ እዚህ መጨረሻ ያለችዋ ላይ አንሰራም። እንደምታዩት ስላላደገ ነው አዟዟሩ እንደዚህ በደንብ የማይታየው። ከፍ እያለ ሲሄድ እንደዚህ ጉልት ይላል የሚዞረው ማለት ነው። ከዛ ሶስት ሰንሰል፣ አንድ ሁለት ሶስት። እችን እንዘላለን ተመሳሳይ አራት ድርብ ክሮሼ፣ አንድ ሁለት ሶስት አራት። ከዛ ሶስት ሰንሰል፣ አንድ ሁለት ሶስት። ተመሳሳይ እንደዚህ ዙሩን እንሰራና ከዚህ ጋር ስንደርስ በድጋሚ እንገናኛለን። ዙሩ ሲያልቅ እንደምታዩት ልክ እንደዚህ ይመጣል። አራት አራት እያደረግን ነበር የሰራ ነው ከሶስት ሰንሰል ጋር። ሰንሰሉ ከመጀመሪያ ጀምሮ እንዳያችሁት በሶስት ነው የጀመርነው። የፈለግነው መጠን ድረስ ብናሰፋውም የሰንሰሉ መጠን አይጨምርም አይቀንስም። ሶስት ሶስት እያደረግን ነው የምንቀጥለው። የመጨረሻውን አራት ድርብ ክሮሼት ከሰራን በኋላ አንድ ሁለት ሶስት ሰንሰል እንሰራና የመጀመሪያዋ ላይ በጥልፍ እናገናኛለን። እንደዚህ ልክ በምታገናኙበት ጊዜ እዚህ ይሄኛውን ትተን ቀጥሎ የምንሰራው አምስት አምስት ነው የሚሆነው። ሶስት ሰንሰል እንሰራና አንድ ሁለት ሶስት፣ ከዛ ቀጥሎ ያሉት ላይ እንሰራለን። አንድ ሁለት ሶስት ድርብ ክሮሼ ይመጣል ከሰንሰለቱ ጋር ማለት ነው። ከዛ ዙሩን እየሰራን አምስት አምስት እያደረግን ልክ ከታች ተመሳሳይ እንደሰራ ነው። ልክ እዚኛው ጋር አምስት ድርብ ክሮሼታችንን ሰርተን እዚህ ጋር የምናገናኘው ቀጥታ አይደለም። አምስቱን ከሰራን በኋላ ሶስት ሰንሰል ሰርተን ከዛ እዚችኛዋ ጋር የመጀመሪያዋን ሰንሰል ሰርተን ቀጥሎ ባሉት ሁለት ሰንሰል ቦታዎች ላይ ሁለት ድርብ ክሮሼት ስንሰራ አጠቃላይ አምስት ይሆንልናል። ይህንን ሙሉውን ላሳያችሁና ግማሹን መጨረሻው ላይ እንዴት እንደምናገናኝ አሳያችኋለሁኝ። ሶስት ሰርተናል፣ ከዛ ሶስት ሰንሰል፣ አንድ ሁለት ሶስት። የመጀመሪያውን እንዘልና ቀጥሎ ያለው ላይ ከታች ጀምሮ እየሰራን እንደመጣ ነው የሚቀጥለው ስራው። ጀስት ቁጥሩ ብቻ ነው የድርብ ክሮሽታችን የሚጨምረው። አንድ ሁለት ሶስት አራት አምስት። እዚህ አራት ነበረ፣ አሁን ይሄ አምስተኛችን ነው ማለት ነው። ከዛ ሶስት ሰንሰል፣ አንድ ሁለት ሶስት። እችን እንዘላለን የመጀመሪያዋን ሰንሰለታችንን። ከዛ ቀጥሎ ባለው ሁለት ሰንሰል ላይ ሁለት ድርብ ክሮሼ፣ ከዛ እዚህ ድርብ ክሮሼት ካለው በላይ ላይ ተጨማሪ ሶስት ድርብ ክሮሼት ስንሰራ አምስት ድርብ ክሮሼት ይሆንልናል። ከዛ ሶስት ሰንሰል፣ አንድ ሁለት ሶስት፣ አምስት ድርብ ክሮሼ እያደረግን ልክ እዚህ ጋር ስንደርስ በድጋሚ እንገናኛለን። እሺ፣ እንደምታዩት አምስት አምስት ድርብ ክሮሼ ከሶስት ሰንሰል ጋር አምስተኛ ዙራችን ማለት ነው። ከዚህኛው ውጪ እንደዚህ ነው የሚመጣልን። ከዛ የመጨረሻውን የኛውን አምስት ድርብ ክሮሼ ሰርተን ሶስት ሰንሰለታችንን ከሰራን በኋላ
እዚህ ስንጀምር ሶስት ብቻ ነበር ያደረግነው። የምናደርገው እዚህ አንዷን ሰንሰል እንሰልና ሁለት ተጨማሪ ድርብ ክሮሼት እንሰራለን። አንድ ሁለት። ከዛ እዚህ ሶስት ሰንሰል ያለበት ቦታ ላይ ሄደን በጥልፍ ስናገናኘው እንደምታዩት አምስት ድርብ ክሮሼት ተመሳሳይ ነው ከዚህኛው ጋር፣ እንደዚህ ይመጣልናል። እንደዚህ መሀል ላይ ሊመጣብን ይችላል የምንሰራው ስራ ዙሩን ስንጨርስ፣ አንዳንድ ጊዜ ከፊት ለፊት ሊመጣ ይችላል። እዚኛው ጋር መጨረሻው አካባቢ ከመጣባችሁ ልክ እዚኛው ጋር በሶስተኛው ዙር አንድ ሁለት ሶስተኛውን ዙር በጥልፍ ሄደን እዚህ ሁለተኛው ላይ እንደጀመር ነው አድርገን ልንሰራም እንችላለን። ቀጥሎ የአምስት ነው ስድስተኛውን ዙር እንዴት እንደምንሰራ ላሳያችሁ። ሶስት ሰንሰል አንድ ሁለት ሶስት። ከዛ እዚህ የመጀመሪያው ላይ አንሰራም፣ ቀጥሎ ያለችዋ ላይ ብቻ ነው የምንሰራው። ከታች እየሰራን እንደመጣ ነው እዚህ የመጨረሻ ያለችበት ቦታ ወይንም መጀመሪያ እንበለው እሷ ላይ አንሰራም፣ ገባ ብለን አንድ ነው የምንጀምረው። ስለዚህ እንደምታዩት ሁለት ድርብ ክሮሼት ነው ከሰንሰለቱ ጋር። ከዛ ሶስት ሰንሰል እንሰራለን አንድ ሁለት ሶስት። ልድገምላችሁ፣ ሶስት ሰንሰሉ ከአንድ ድርብ ክሮሼት ጋር እንደ ሁለት ድርብ ክሮሼት ነው። ሶስት ሰንሰል ከሰራን በኋላ እጅ የመጀመሪያዋን እንሰላለን ከታች ጀምሮ እንደሰራ ነው። ከዛ ድርብ ክሮሼታችንን እንሰራለን። ይህ አምስት ነበረ፣ የአሁኑ ዙር ስድስተኛው ነው። ስድስት ስድስት ድርብ ክሮሼት ነው የሚሆነው። አንድ ሁለት ሶስት አራት አምስት ስድስት። ከዛ ሶስት ሰንሰል አንድ ሁለት ሶስት፣ አንዷን እንሰላለን። ቀጥሎ ያለው ላይ ስንሰራ ስድስት ድርብ ክሮሼት ይመጣልናል። ሁለት ሶስት አራት አምስት ስድስት። ከዛ ሶስት ሰንሰል አንድ ሁለት ሶስት ተመሳሳይ፣ እዚኛው ላይም ስድስት ስድስት እያደረግን እንሰራለን። ልክ እዚኛው ጋር ስትደርሱ ይሄኛውን እንዴት እንደምንገጥመው አሳያችኋለሁ። እንደምታዩት ይሄኛውን የመጨረሻውን አንድ ሁለት ሶስት አራት አምስት ስድስቱን ድርብ ክሮሼት ከሶስት ሰንሰል ጋር ከሰራን በኋላ የምናደርገው ልክ እንደምንሰራው ዙሩን እንደምንሰራው ነው። እዚህ ጋር የምንሰራው ዙር ለምን እንደዚህ ገባ ምናምን ብላችሁ አትጨነቁ። ያው እዚች ጋር አንዷን ስንዘል ዘለን ከታች ጀምሮ እንደሰራ ነው ማለት ነው። የመጀመሪያዋን ሰንሰል ዘለን እዚህ ጋር ድርብ ክሮሼታችንን እንደ መጀመሪያዎቹ ስንሰራ ተመሳሳይ ይሆንልናል። እንደምታዩት አንዳንድ ቦታ ላይ ግራ ጥብቅ ትልብኛለች። ሶስት አራት ድርብ ክሮሼት ስንሰራ ካለን ከሁለቱ ጋር ስድስት ይመጣልናል። እንደዚህ እንደምታዩት ማለት ነው። እዚህ ጋር አሁን የመጨረሻዋ ላይ ነው የመጣልን ዙሩ ማለት ነው። እንደዚህ ሲመጣብን የምናደርገው በጥልፍ አንድ ሁለተኛዋ ላይም ከዛ የመጀመሪያዋን ሰንሰል በጥልፍ አድርገን ቀጥሎ ያለችዋ ላይ በጥልፍ እንሄድና
ሶስት ሰንሰል አንድ ሁለት ሶስት። ከዛ ድርብ ክሮሼታችንን ሰባተኛውን ሱር እንጀምራለን ማለት ነው። አራት አምስት ስድስት ሰባት። እራሱ ስራው እየመራች ነው የሚሄደው። እንደምታዩት አሁን ሰባት ድርብ ክሮሼ ከሶስት ሰንሰል ጋር፣ ሰባት ድርብ ክሮሼ ከሶስት ሰንሰል ጋር እያለ የመጨረሻውን ይሄኛውን ሰባተኛውን ስትሰሩ እዚህ ጋር ነው የሚመጣላችሁ። ሰባተኛው ድርብ ክሮሼ ከዛ ሶስት ሰንሰል ትሰሩና በጥልፍ እዚኛው ጋር ነው የምታገናኙት ማለት ነው። ከዛ ይሄኛውን ሶስት ሰንሰል ከሰራችሁ በኋላ ድርብ ክሮሼቱን ስትሰሩ እዚኛው ጋር ነው የምታቋርጡት። ልክ ከታች እየሰራን እንደመጣ ነው ማለት ነው። እዚህ ጋር የሰራሁትን ላሳያችሁ። አንድ ሁለት ሶስት አራት አምስት ስድስት ሰባተኛው ላይ ነን አሁን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት፣ እንደዚህ እንደምታዩት ስምንተኛው ላይ ምናልባት ሰባተኛ ማነው ስምንተኛ ዘጠነኛ አስረኛ እያላችሁ ስትሄዱ ልክ አሁን ሶስት አራተኛው ላይ እንደዚህ መሀለኛው ላይ ይመጣል። ከዛ የመጨረሻው ላይ እንደዚህ ሲመጣ በጥልፍ እያሳለፍን ዙራችንን እንቀጥላለን። አንዳንዴ መሀል ላይ ይመጣል የመጨረሻ ዙራችን፣ ግን በጥልፍ እያገናኘን ምንጊዜም የመጀመሪያዋ ሰንሰል ላይ እንሰራም ሁለተኛዋ ላይ እያደረግን ዙራችንን እስከፈለግነው መጠን ድረስ እያሳደግን ዳንቴላችንን ልንሰራ እንችላለን። ይህንን ስራ ለጠረጴዛም፣ ኮመዲኖም፣ ለትሪ፣ ዳቦ መሸፈኛ፣ እንጀራ መሸፈኛ፣ ለፈለጋችሁበት ነገር ልትጠቀሙበት ትችላላችሁ። የፈለጋችሁበት መጠን ድረስ ስሩና እኔ በጣም ላሳድገው ማለት በጣም ትልቅ ሳይሆን የተወሰነ መጠን ድረስ አሳድገውና ሌላ ዲዛይን እዚኛው አካባቢ ላይ ለውበቱ ልጨምርበት አስቤያለሁኝ። የሚቀጥለው ቪዲዮዬ ይህንን ዳንቴል ትልቅ ካደረግኩት በኋላ ከላዩ ላይ ሌላ እንደ አናናስ ስራ አድርጌ መጨረስ ስለፈለግኩኝ እሱን በድጋሚ እንዴት እንደሚሰራ አሳያችኋለሁኝ። ስለነበረን ቆይታ በጣም አመሰግናለሁኝ። ስራዬን ከወደዳችሁት አስተያየታችሁን ከኮመንት መስጫው ቦታ ላይ ወይንም ኢትዮ ክሮሼ ኢንስታግራም፣ ፌስቡክ እንዲሁም አዲስ ትዊተር ከፍቻለሁኝ። እዛ ላይም ፋሎ ልታደርጉኝ ትችላላችሁ። ያላችሁን አስተያየት በሙሉ መስማትም ልትጽፉልኝ ትችላላችሁ። በጣም ነው ደስ የሚለኝ። የሰራችሁትንም ላኩልኝ። ሰላም፣ ፍቅር፣ ጤና ባላችሁበት ፈጣሪ ይስጣችሁ። ለሚቀጥለው በአዲስ ቪዲዮ እስከምንገናኝ ስለነበረን ቆይታ አመሰግናለሁ። ሰላም።